የሀገሪቷ እጣ ፈንታ በእኛ እጅ ነው ጨርሻለሁ ግን የመጨረሻ መልእክቴ this is our responsibility now yes it is our time ኦሮሞን በሚመለከት እርግጠኛ ሆኜ መነግራችሁ ኦሮሞ የተረኛነት ስሜት የለውም ተራው የኛ ነው ተራው የኛ ነው ዘመን የኛ ነው ሳይሆን ዘመን ለሁላችን መጣ ሁላችን በእኩል ለዘመናት አብረን ኖራለን ነው ሐሳቡ ሌላ ሰሞኑን አሁን በሶሻል ሚዲያ የሚዘዋወር ካርታ አለ እሱን አይተው የሚባሉ ነገሮችን ሳታነባቸው አቀነ ሶሻል ሚዲያ የጆዋር አላማው ኦሮሚያ ማስቀንጠል ነው ያ ካርታ የተሰራው ሆን ተብሎ ነገ ኦሮሚያን ለማስቀንጠል ታስቦ የተሰራ ካርታ ነው ነው እኔ ኦሮሚያ መገንጠል ብፈልግ ኖሮ ማከለከለኛ ኩዳ ደኔ ፎርማን ዘጎ ምን ነው ሰውም ምን ሰው ይቃያል እኮ ኢህአዴግን እኮ ሆነ ብለን እኮ ነው የተውነው በቦታው አዲስ አበባን በቀለበት ውስጥ አድርገን በ24 አወር በቆጣጠር የሚያስችል አቀብ ነበርን ብንፈልግ ኖሮ ኦሮሚያ መገንጠል ብንፈልግ ኖሮ nobody could have prevented us 4 months ago አሁንም ከፈለገን nobody can prevent us ይሄንን መንግስቱ ሲያሉ ሰዎች ያቃሉ ካታ ሰዎች የመገንጠል ጉዳይ ያነሳሉ ለኢትዮጵያውያን ማረጋጋት የምፈልገው የኢትዮጵያ አንድ አካል የአንድ ዛፍ አንድ ቅጠል አይደለም እንደዚህም ብሎ የሚረግፍ ሀገር አይደለም እኛ ስለፈለገን ምን ተጠብቆስ ላልፈለገን የሚፈርስ ሀገር አይደለም ህዝቡ አንዱ ባንዱ ውስጥ ያለ ማብራት ስስር ያለው በዋዛ ፈዛዛ የሚበተን ሀገር አድርጎ ማሰብ ስህተት ነው እኛ ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንዳልነው ኢትዮጵያውያን ኢትዮጵያ ሳይሆኑ እንዲሁ በዋዛ እንበተናለን ብሎ መጠበቅ ከንቱ ህልም ነው የሚሆነው ሀገራችንን መጠበቅ ማስፋት ማሳደግ የሁሉም ዜጋ ኃላፊነት ነው ይህ ደግሞ እንዲሆን ጥላቻን ክፉ ነገርን ከሚዘሩ ሰዎች መጠበቅ ያስፈልጋል